ሰላም ጤና በያላችሁበት ለእናንተ ይሁን ውድ እየራራ ሚዲያ ተመልካቾቻችን እነሆ እንደተለመደው እየራራ ልዩ የዜና ጥንቅራችን ነው ጀምሯል። መንግስት ህዝባዊ አመጽ ሊነሳ ነው በሚል ከፍተኛ ውጥረት ውስጥ ገብቷል። አዲስ የብልጽግና የዘይት ፖለቲካ የባለስልጣናቱ ቅሌት ማጋልጧል። አዲስ የዘይት ፖለቲካ በአራት ኪሎ ከባድ ውጥረትን ፈጥሯል። ይህ አብራችሁ ስትቆዩ ዝርዝር መረጃው ዛሬ ወደ እናንተ መናደርስ ይሆናል። አሁንም በብልጽግና ቤት አለመረጋጋት ቀጥሏል። የዛሬ ከብልጽግና ቤት የተሰማው አዲስ ጉዳይ ምንድነው? አብራችሁን ዝዘልቁ የምንነግራችሁ ሌላኛው ዜናችን ነው። ሳምንቱ አብይ አህመድ አሊ በሙገሳ ስማቸውን ያነሱት የቀድሞ ሐላፊ ከተከሰሱበት ወንጀል ነጻ ተብሏል። ማናቸው? የምንመለከተው ሌላኛው መረጃችን ነው። 3000 አሜሪካውያንም በዩክሬን ገብተን ከሩሲያ ጋር እንፋለማለን ፍቃደኞች መሆናቸውንም ተሰምቷል። ይህንንም ከወደ ዩክሬንና ሩሲያ ሌላኛው ያለም ውጥረትም የምናስቃኛችሁ ነው የሚሆነው። ከዛ በፊት ግን ለራራ ሚዲያ አዲስ ሆናችሁ ራራ ሚዲያ ላይክ፣ ሼር፣ ሰብስክራይብ እንድታደርጉ በመጋበዝ እንዲሁም ሁሌ በዚህ ሰዓት ወደ እናንተ የምናደርሳቸው ልዩ ዝርዝር ጥንቅር ዜናዎቻችንን በሰዓቱ እንዲደርሷችሁ የደወል ምልክቷን እንድትጫኑ በማስታወስ ወደ ዋና ዝርዝር መረጃዎቻችን አልፈናል። መንግስት ህዝባዊ አመጽ ሊነሳ ነው በሚል ከፍተኛ ውጥረት ውስጥ ገብቷል። የብልጽግና መስተዳደር በማራና ኦሮሚያ በታጣቂዎች የሚደርሱ ግድያዎች ህጋዊ ሽፋን በመስጠት በአዲስ አበባ ህዝብ ላይ አዲስ እንቅስቃሴ ጀምሯል ተብሏል። መንግስት በኑሮ ውድነት የመጣ ድምጹን ማሰማት በጀመረው የአዲስ አበባ ህዝብ ላይ የተለያዩ የፖለቲካ እንቅስቃሴዎችን ሽፋን አድርጎ ሊወስድ ያሰበው የበቀል እርምጃና ስልጣኑን ለማስጠበቅ የሚሄድበት መንገድ አሳሳቢ መሆኑ እየተነገረ ነው። የአቢ አስተዳደር አበዳሪዎችን ለማስደሰት በሚል የሚወስደውን የኢኮኖሚ እርምጃ እንዲሁም ባለስልጣኖቹ በዘረጉት ኔትወርክ የሚፈጸሙት የሙስና ወንጀል በኢትዮጵያ የኑሮ ውድነት እንዲከሰትም በዋነኝነት እየታማ ነው። ይህ መንግስታዊ ስህተት የህዝብን የኢኮኖሚ ጥያቄ በፖለቲካ ለመመለስና ህዝብን ለማሸበር መንግስት ሊወስድ ያሰበውን እርምጃ ያወጣው መግለጫ ለትዝብትም ዳርጎታል። የፖለቲካ ኤሊቶችን የመንግስትን አካሄድ በመቃወማቸው ብቻ ይህን ተቃውሞ ሰበብ አድርጎ ሰላማዊን ህዝብ ለማፈን የጀመረው አካሄድም አደገኛ ነው እየተባለ ነው። መንግስት የህዝብ ተቃውሞ ይነሳብኛል በሚል መነሻ ስልጣኑን ለማስጠበቅ ሲል ብቻ የአዲስ አበባ ህዝብ ላይ ከንፈሩን ነክሶ መንቀሳቀሱ መንግስታዊ ወንጀል ነው የሚሉ ተቃዋሚዎችም ብቅ ብሏል። ራሱን የደህንነት ግብረ ኃይል የሚለው መንግስታዊ አካል በአዲስ አበባ የሚንቀሳቀሱ ፖለቲካዊ ፓርቲዎች የሚያቀርቡትን ፖለቲካዊ ጥያቄዎችን እንደ ትልቅ የፖለቲካ ክስረትን ተቆጥረው በመደናገጥ የሀገር ሰላም ደህንነት እንደተበደለ አድርጎ ማቅረቡ ብዙዎችንም እየተቹት ይገኛሉ። መንግስት በኦሮሚያ በየቀኑ የሚፈጸሙ ግድያዎች ኦነግ ሸኔ በሚለው ያልታወቀ ቡድን በማላከክ መፍትሄ ሳያበጅ እንዲሁም በአማራ ብልጽግናዎች የየራሳቸው ጦር እያደራጁ የአማራ ህዝብ ሲያሸብሩ አይቶ እንዳላየ እያለፈ በአዲስ አበባ ህዝብ ላይ ሊወሰድ ያሰበው እርምጃ አስደንግጧል የሚሉ ከየክፍለ ከተሞቹ የሚወጡ መረጃዎችን ያሳያሉ። አዲሱ የብልጽግና የዘይት ፖለቲካ የባለስልጣናቱን ቅሌት አጋልጧል። አዲስ የዘይት ፖለቲካ በአራት ኪሎ ከባድ ውጥረትን ፈጥሯል። ምናልባት ይህ ዜና በትግራይ የሚላስ ላጣው ህዝብ የቅንጦት ዜና ነው። በትግራይ ዘይት 1000 2000 የተሸጠ ነው ሳይሆን ከናካቴው ዘይት የለም። በትግራይ ኑሮ ተወዷል ሳይሆን ኑሮ የሚባል መስተጋብር ራሱ ቀጥ ብሎ ቆሟል። ታዲያ ይህን የትግራይ ህዝብ በሞት አፋፍ ላይ ለሚገኘው ያ ታታሪ ህዝብን ግፍን ሰምቶ ባልሰማ አይቶ ባላየ ላለፈው ቀሪው የኢትዮጵያ ህዝብ አሁን ገፈቱን መቅመስ ጀምሯል እየተባለ ነው። ያም ሆነ ያ ግን ይህ ዜና ጠቅላያችን ጥቁር ሱፍ ያምርባቸዋል፣ የሲም ቁርጣቸው ማማሩ፣ የትከሻቸው መደንደን እያለ ለሚያንጨበጭብላቸው ህዝብ መልካም ዜና አይደለም። ህብረተሰቡ በዘይት ዋጋ መናር፣ በጥቅሉ በኑሮ ውድነት አሳርና ፍዳውን እያየ ይገኛል። መንግስት አንድ ነገር ሳያጠናቅቅ ውጤቱ ሳያጠና ይመርቅና ወደ አውሮፓና ሌሎች ሀገሮች እንልካለን
ሲል ባሰት የተሞላ ተስፋ ለህዝብ መስጠት የፖለቲካ ስራ እየሰራ ነው ባለው የሐሰት የኑሮ ውድነትን አፍጥቶ ሲመጣም ባለስልጣናቶችን በዘረፋው ላይ የተሰማሩ ሲሆን የዘይት ዋጋም ንረትን ህዝቡን አስደንግጧል። የዘይት ቅሌቱ በተለያየ ጊዜ የዘይት ፋብሪካዎች ተመረቁ ቢባልም በሚሊዮኖች የሚቆጠሩ ዶላሮች ለባለሀብቶቹ በመንግስት በኩል ተሰጥቷል ቢባልም ገንዘቡ የት እንደገባ ማይታወቅም። ባለሀብቶቹና ባለስልጣናት ለዘይት ፋብሪካ ለማስፋፋት በሚል ሽፋን ወደ ውጭ ሀገር በርካታ ሚሊዮን ዶላሮች አሊያም ቢሊዮን የሚቆጠር ብር አሸሽቷል። ይህን እንዲፈጸም እጃቸውን አስገብቷል ተብሎ የተጠረጠሩትም አቶ ደመቀ መኮንን፣ አቶ መላኩ አለበል፣ አቶ በላይነክ እንዴ፣ አቶ ወርቁ አይተነ እንዲሁም ሌሎች አመራሮችና ባለሀብቶች መሆናቸውን መረጃዎች እየወጡ ነው። እንዲሁም የኦህዴድ ባለስልጣናት አቶ ሽመልስ አብዲሳም፣ አቶ ታከለ ኡማ፣ ወይዘሮ አዳነች አበቤ፣ አቶ አወል አብዱ እንዲሁም ሌሎችም የኦህዴድ ባለስልጣናት በዘመድ ወዳጆቻቸው ስም ዘይቶችን ከውጭ ካለ ቀረጥ በማስገባት የዘይትን ገበያን በመቆጣጠርና ዋጋ በመቆለል ከፍተኛ የሆነ ኑሮ ውድነት እንዲያንሰራፋ አድርጓል ተብሎ ከሚታሙ ከፍተኛ አመራሮች ጥቂቶቹ ናቸው። ይህን የሚያረጋግጥ የቅርብ ዜና ለትውስታ ብንመለከት የሰሞኑ የዘይት ገበያ ብንመለከት እንኳን ከወራት በፊት ሌሎች የዘይት ነጋዴዎች ከገበያ ካልወጡ በርካሽ አምርተን ለማቅረብ እንቸግራለን ሲሉ የተናገሩት መላኩ አለበል ታዋቂዎቹን ጌትስና ፔትራመን ጨምሮ በሙሉ ትላላቅ የዘይት ነጋዴዎችን ከጨዋታ ውጭ ማድረጋቸው ይታወሳል። ቀጥሎ ከሀገር ውስጥ ግብአት ማግኘት አልቻለም፣ የውጭ ምንዛሬ ይሰጠን ብለው የብልጽግና ፓርቲ ደጀኖች ተብሎ የሚጠሩ ባለሀብቶች ሲጠይቁ በአስቸኳይ በይናገር ደሴ አማካኝነት ብዙ ሚሊዮን ዶላር ከመድኃኒትና ከነዳጅም ጭምር ቅድሚያ ለዘይት ተብሎ ለወርቁ አይተነውና ለበላይነክ እንዴ እንዲሁም አቶ ሙላቱ ለሚባሉት እንዲሁም በእነ አባዱላ ተባባሪነት ድሬዳዋ ለሚገኘው የሸሙ ፋብሪካ 44 ሚሊዮን ዶላር መፈቀዱ የሚታወስ ነው። ቀጥሎም ባለሀብቶቹ የመብራት ችግር አለ የሚል ሐሳብ እንዳቀረቡም ይዘከራል። ታዲያ እዚህ ጋር ነው ሌላ ጉዱ። ሲጀመር የመብራት ኃይል መስመር ሳይስተካከል እንዴት ፋብሪካ ምርት ጀመረም? ሲቀጥል ፋብሪካው በሙሉ አቅሙ ማምረት ያልቻለው በግብአት እጥረት ነው ብለው አልነበር ወይ? የውጭ ምንዛሪ ያስፈቀዱት? ለምንስ ፋብሪካው ምርት ሲጀምር የኤሌክትሪክ ኃይል ጥያቄ አላቀረቡም? የሚሉ ጥያቄዎችን ማንሳት ቢቻልም ጥያቄዎቹ ግን መልስ ሳይፈልጉ የዘይት ቅሌቱንና የዶላር ዝርፊያው ቁልጭ አድርጎ አስቀምጧል። ይህን የዘይት ዋጋ መናር በመንግስት ቢሮዎች ከፍተኛ ቀውስ ስለማስከተሉም ምስክር የሚሻው አለመሆኑን የመንግስት ተቀጣሪ ዝቅተኛ መነሻ ደሞዝ 1100 ብር ሲሆን 5 ሊትር ዘይት ዋጋ ደግሞ 1000 ብር መሆኑ ማነጻጸር ብቻ በቂ ነው። የዘይት ቅሌት የተባለው ይህ የዘረፋ ስራ ለህዝብ ያተረፈው ነገር ኑሮ ውድነት ብቻ ነው። አብዛኞቹ እርስ በርስ ላለመገፋፈጥ እየተነጋገሩ በመሆኑ ከየቢሮቻቸው አክርፎ የሚወጡ አመራሮችም እያጋለጡ ነው። በአራት ዓመት ውስጥ አንድም በሙስና የታሰረ ትልቅ ባለስልጣን የለም። በዝቅተኛ አመራር እርከንም የሚገኝ ባለስልጣንም አልታሰሩም ሳይሆን የተጠየቀ አካልም የለም። ታዲያ ይህ ሁሉ ጉድና ዘረፋ በማን ነው የተፈጸመው? የሁሉም ጥያቄ ነው። ይህ የባለስልጣናት ዘረፋ እጅግ አደገኛ ከመሆኑ የተነሳም የብልጽግናዎች መጪ ጊዜያቸውን አደጋ ላይ ጥሎታል። ታዲያ ይህ የዘይት ቅሌት ቀጣይ በኢትዮጵያ መንግስት ላይ እንደ አረቦቹ አብዮት አሊያም የጸደይ አብዮት፣ የብርቱካን አብዮት እንደሚባሉት የዘይት አብዮት በአዲስ አበባና መላ አገሪቷ ይቀሰቀስ ይሆን? አብረን የምናየው ጉዳይ ነው። አሁንም ከብልጽግና ቢሮ ሳንወጣም በብልጽግና ቤት አለመረጋጋቱ ቀጥሏል። ሳምንቱ በአማራና በኦሮሚያ የተሰሙ የዝርፊያ ዜናዎችና ቅጣት ተብለው የተወሰዱት የሁለተኛ እንዳይለመዳችሁ እርምጃ መነጋገሪያ ሆነው እየቀጠሉ ባለበት በዚህ ሰዓት ከወደ ሲዳማም አዲስ ሹምሽርና 146 የብልጽግና አመራሮች የተለያዩ የህግ ጥሰቶች መፈጸማቸው ደግሞ ዛሬ ተሰምቷል። በሲዳማ 146 ከፍተኛ አመራሮች ከኃላፊነት ተነሱ የሚለው ይህ ዜና የፈጸሙት ወንጀል ክልሉ በግልጽ ባያሳውቅም ከውስጥ ቢሮቸው የወጡ መረጃዎችን እንደሚጠቁሙት ከሆነ ግን በዝርፊያውና ሌሎች ብልሹ አሰራራቸው እንደሆነ እየተገለጸ ነው። የሲዳማ ብልጽግና ፓርቲ ጽህፈት ቤት ኃላፊነታቸውን አልተወጡም
አልወጡም ያላጆን እነዚህ 146 ከፍተኛ አመራሮች ካላፊነት አነሳ ብለው ፓርቲው ቢያሳውቅም በህዝቡ ከፍተኛ ተቃውሞ መስማቱ ተከትሎ እርምጃው ሲጃለው ለማለት ፖለቲካዊ አንደምታው ከህዝባዊ ችግር ከመቅረፉ አንጻር ልቆ ታይቷል ነው የተባለው። ፓርቲው በደፈናው ለ238 አመራሮች ደግሞ ማስጠንቀቂያ ሰጥቻለሁ ማለቱ ተከትሎ ምን ያጠፉናቸው የተባረሩት ምንስ የፈጸሙናቸው ማስጠንቀቂያውን የተቸራቸው በሚል የጥፋት ደረጃው ምን ይሁን ምን ግልጽ ሳይደረግ ይህን ይፋ መደረጉ አነጋጋሪም ሆኗል። ፓርቲው ካላፊነት የማንሳትና የማስጠንቀቂያ ውሳኔውን ያሳለፈው ተለውጦ ሀገርን ለመለወጥ በሚል መሪ ሐሳብ የፓርቲውን ያማራርና አባላት የስልጣናና ግምገማ መድረክ ትናንት ባጠናቀቀበት መድረክ እንደሆነም ተረጋግጧል። የብልጽግና ፓርቲ የሲዳማ ጽፈት ቤት ኃላፊ አቶ አብርሃም አርሻሎ የመድረኩን መጠናቀቅ አስመልክተው ለመገናኛ ብዙሃን መግለጫ በሰጡበት ወቅት ደግሞ ከፓርቲው ስነ ምግባርና አስተሳሰብ ያፈነገጡ አካሄዶች፣ አስተሳሰቦችና ተግባሮች ፓርቲው ተሸክሞ እንደማይጓዝ ከጋራ መግባባት ላይ መድረሱን ኃላፊው ተናግሯል። ታዲያ ኃላፊው ይህን ሲሉም የብልጽግና ዋና ግንባር ቀደም አለቆቹ የሚሰሩት ወንጀልና ያበጁትን የኮንትሮባንድ ኔትወርክ ከሲዳማ ብልጽግና ካድሮች አንሶ ነው ወይ የሚል ጥያቄም የሚያስጭር ሆኗል። ታዲያ ብልጽግና ዋና መሪዎቹ በኮንትሮባንድ ኔትወርክ ተሳስረው ሀገሯን እየዘረፉ ነው የሚል ዜና በሚሰማበት በዚህ ወቅት እንዴትስ ነው ብልጽግና ይህንን የሲዳማ ሙስና መሸከም አይችልም የሚባለው የሚለውን ሌላኛ ጥያቄ አንስቷል። ምንጮች ከክልሉ ማስረጃ በማቅረብ እንደጠቆሙት ከሆነ ደግሞ ዋና ችግሮቹ ብር ገብቶ የሚወጣባቸው ቢሮዎችም እንደሆኑ ነው። ይህም ኃላፊው መግለጫ በሰጡበት ወቅት ማረጋግጠዋል። ኃላፊው እንዳሉት ከሆነ በተለይ በገቢዎች በንግድና በመሬት አስተዳደር ዙሪያ የሚስተዋሉ የሌብነት የጉቦኝነትን መሰል ህዝብን ያማረሩ ብልሹ አሰራሮችን በፓርቲው ተንሰራፍቷል ሲሉ ተደምጧል። በዚህ መሰረት በተጠቀሱት የመልካም አስተዳደር ችግሮች እጃቸው ያሉባቸውን 384 የብልጽግና አመራር አካላት በክልሉ እንደተገኙ ሰምተናል። የዛሬ የራራ ልዩ የዜና ጥንቅሮቻችን አሁንም እንደቀጠሉ ናቸው። ሳምንት አብይ አህመድ በሙገሳ ስማቸውን ያነሱት የቀድሞ ኃላፊ ከተከሰሱበት ወንጀል ነጻ ተብሏል። የቀድሞ የኢትዮጵያ ኤሌክትሪክ ኃይል ዋና ስራ አስፈጻሚና የሜቴክ ምክትል ዋና ዳይሬክተር ከተከሰሱበት ወንጀል በነጻ ተሰናብቷል። የኢትዮጵያ የታላቅ ህዳሴ ግድብ ውሃ ከሚያርፍበት 123189 ሄክታር ሪቨቨር ወይም ውሃ መያዣ ቦታ ደን ምንጣሮ ጋር በተያያዘ ከ1.983 ቢሊዮን ብር በላይ የሙስና ወንጀል ተከሰው የነበሩት የቀድሞው የብረታ ብረት ኢንጂነሪንግ ኮርፖሬሽን ወይም ሜቴክ ምክትል ዋና ዳይሬክተር ኮሎኔል ሙሉ ወልደ ገብርኤል እንዲሁም የኢትዮጵያ ኤሌክትሪክ ኃይል የቀድሞ ዋና ስራ አስፈጻሚ ወይዘሮ ኢንጂነር አዜብ አስናቀ ከተከሰሱበት የሙስና ወንጀል መከላከል ሳያስፈልጋቸው ነጻ ናቸው ተብሏል። የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ 3ኛ ሙስና ወንጀል ችሎት የካቲት 22 2014 ዓመተ ምህረትን ብይን ሰጥቷል። ታዲያ የፌዴራል ጠቅላይ አቃቤ ሕግ በአጠቃላይ 50 ተከሳሾች ላይ ክስ መስርቶ ላለፉት 3 ዓመታት ሲከራከር የከረመ ሲሆን ክርክሩን በአካል ተገኝቶ የተከራከሩት ጥቂት ሲሆኑ ወይዘሮ ኢንጂነር አዜብን ጨምሮ በርካቶች ክሳቸው የቀጠለው በሌሉበት ነበር። ክስ ከተመሰረተባቸው ውስጥ 38ቱ የደን ምንጣሮን ለመስራት ከሜቴክ ጋር ውል ፈጽመው ይሰራሉ የተባሉ ማህበራት ሲሆኑ ሜቴክ ስራውን ለመስራት ህዳር 17 2007 ዓ.ም ከኢትዮጵያ ኤሌክትሪክ ኃይል ጋር ተጨማሪ እሴትን ታክስን ሳይጨምር ከ5.1 ቢሊዮን ብር በላይ ውል ተፈጽሞ የውሉን 50 በመቶ ከ2.579 ቢሊዮን ብር በላይ ክፍያ እንዲፈጽም መደረጉን አቃቤ የመሰረተው ክስ ያስረዳ ነበር። ስራው መጠናቀቅ ያለበት ታዲያ በሁለት ዓመት ውስጥ ማለትም ህዳር 16 2009 ዓመተ ምህረት የነበረ ቢሆንም ስራው የተሰራው እስከ ግንቦት 7 2011 ዓመተ ምህረት ድረስ የክፍያውን ደግሞ 31.7 በመቶ ብቻ መሆኑም ወይም ከውሉ 50 በመቶ ውስጥ 23 በመቶ ብቻ እንደሆነም አቃቤ ህግ በክሱ አብራርቷል። ኮርፖሬሽኑ ደን እንዲመነጥሩ ለተዋዋላቸው ማህበራት ከተቀበለው 50 በመቶ ክፍያ ውስጥ 23 በመቶ ወይም ከ595.3 ሚሊዮን ብር መሆኑንና ቀሪውን ከ1.983 ሚሊዮን ብር በላይ ምን ላይ እንደዋለው እንደማይታወቅ ክሱ ያብራራል። ወይዘሮ ኢንጂነር አዜብና ሌሎች 3 ተከሳሾች ከፍተኛ የተቋሙ ኃላፊዎችም ደግሞ ከሜቴክ ጋር ለህዳሴ ግድብ ውሃ መያዣ ቦታ ደን ምንጣር ውል መፈጸማቸውንና ከ5.15 ቢሊዮን
ግብር መከፈሉን ያወቁና የተሰራውን ያልተሰራውን ምንጣሮ ስራ በመለየት እርምጃ መውሰድ ሲገባቸው እንዲሁም ስራው በሁሉ መሰረት አለመፈጸሙን ያወቁ ውሉን በማሻሻል የመጀመሪያው ዙር ስራ 50% ሲፈጸም የክፍያ ውሉን 30% መክፈል ሲገባቸው ባሻሻሉት ውል መሰረት 20% በመጨመር ተጨማሪ ከ1.031 ቢሊዮን ብር በላይ ያላግባብ እንዲከፈል አድርጓል ሲል አቃቤ ህግ በክሱ አብራርቶ ነበር። አቃቤ ህግ በርካታ ምስክሮችን አቅርቦ ያሰማ ቢሆንም ኮሎኔል ሙሉና ወይዘሮ ኢንጂነር አዚብን ጨምሮ ከሰባት በላይ ተከሳሾች ላይ ያቀረባቸው ምስክሮች እንደ ክሱ ባለ ማስረዳታቸውና ተከሳሾቹ መከላከል ሳይስፈልጋቸው በነጻ እንዲሰናበቱ ፍርድ ቤት ብይን ሰጥቷል። እዚህ ላይ የኢንጂነር አዚብንና እንዲሁም የኮሎኔል ሙሉ ክሶችን ፍጹም ውሸት እንደነበሩም ተረጋግጧል። ኮሎኔል ለተብርሃን ደሞዝ የተባሉ በሜቴክ ኮርፖሬት ኒው ቢዝነስ ዴቨሎፕመንት የፋይናንስ አስተዳዳሪ ኃላፊ ክስም እንዲሁ ተቋርጧል። ሜጀር ጀነራል ክንፈ ዳኛው እየደን ምንጠራ ላይ ተሰማርተው ከነበሩት ማህበራት ውስጥ አንዱ የሳቸው ነበርና ስላልተመሰከረባቸው በነጻ ተሰናብቷል ተብሏል። እዚህ ላይ የጀነራል ክንፈ ዳኛው ለየት የሚለው በመጀመሪያ ደረጃ በወንጀል ተጠርጥረው ፍርድ ቤት ሲቀርቡ 13 ክሶች ቀርቦባቸው የነበሩ ሲሆን አሁን 13 ክሶቹ ውሸት ተብሎም ፍጹም አንድም ወንጀል የለበትም ነጻ ነው ተብሏል። ኮሎኔል ሙሉ በሌላ ክስ ስለሚፈለጉ በነጻ ቢሰናበቱም ከስር አልተፈቱም የሰማ ነው። ሌሎች አቃቤ ህግ እንዲከሱ ያስመሰክርባቸው ተከሳሾች እንዲከላከሉ ፍርድ ቤቱ ብይንም ሰጥቷል። የኢትዮጵያ ኤሌክትሪክ ኃይል የቀድሞ ዋና ስራ አስፈጻሚ የነበሩት ወይዘሮ ኢንጂነር አዜብ ከክሱ ጋር በተያዘ ከሀገር ውስጥ ወጥተው በውጭ እንደሚኖሩ የሚታወቅ ሲሆን ሰሞኑን የታላቁ ህዳሴ ግድብ ኃይል ማመንጨት አስመልክቶ በጉባ ንግግር ያደረጉት ጠቅላይ ሚኒስትር አህመድ አሊ ወይዘሮ ኢንጂነር አዚብን ከስራቸው ጋር በተያዘ ሲያመሰግኗቸው ተደምጧል። የዛሬ የመጨረሻው የራራ ሚዲያ ልዩ የዜና ጥንቅራችን ደግሞ ወደ ሩሲያና ዩክሬን ይወስደናል። 3000 አሜሪካውያን በዩክሬን ገብተው ሩሲያን ለመዋጋት ፍቃደኛ መሆናቸው ተሰማ ይላል የዜና። 3000 የሚሆኑ አሜሪካውያን የዩክሬንን የህዝመቱ ጥሪ እንደተቀበሉ ዋሽንግተን ዲሲ የሚገኙ የዩክሬን ኤምባሲ ተወካይ ለአሜሪካ ድምጽ የዜና አገልግሎት ተናግሯል። ዩክሬን የውጭ በጎ ፍቃደኞች የሩሲያን ወረራ ለመመከት በቀጥታ በጦርነቱ እንዲሳተፉ ጥሪ ማድረግ ጓንስታውሳል። ታዲያ የምዕራባውያን ሀገራት ወታደሮችን ወደ ዩክሬን ባይልኩም የጦር መሳሪያ እርዳታ ግን ያደረጉ እንደሆነ ይታወቃል። በተጨማሪም በሩሲያና በአመራሩ ላይ በርካታ ማዕቀቦችንም ተጥሏል። የዩክሬን ፕሬዝዳንት ቭላድሚር ዘለንስኪና ሌሎች የሀገሪቱ ከፍተኛ ባለስልጣናት ወደ ጦርነቱ ለሚዘምቱ የውጭ በጎ ፍቃደኞች ዓለም አቀፍ ሌጊዮን እንዲቋቋምም ጠይቋል። ከጥቂት ቀናት በፊት ፕሬዝዳንት ዘለንስኪ ወደ 16000 የሚጠጉ የውጭ ሀገር ዜጎች በዩክሬን ውስጥ ለመዋጋት በጎ ፍቃደኛ እንደሆነም ተናግሯል። ውድ የራራ ሚዲያ ልዩ ዜና ጥንቅር ተመልካቾቻችን ለዛሬ ያዝናቸው ልዩ ዜናዎቻችን እነዚህ ነበሩ። ቀጣይ ሌሎች ዝርዝር ዜናዎቻችን ይዘን እስከምንገናኝ ድረስ ሰላም።